ሊቃነ መላእክት በመንፈሳዊ መጻሕፍት ላይ በትንሹ ተዳሰው ያለፉ የፈጣሪ መልእክተኞችና የገነት ሠራዊት መሪዎች ናቸው። ከነሱ ውስጥም ስማቸው የተነሳው በጣት የሚቆጠሩ ናቸው። እንደ ሰባቱ የሲኦል ጋኔኖች ሁሉ ሊቃነ መላእክቱም የተለያዩ መገለጫዎች ያሏቸው ሲሆን ዛሬ የነዚህን መላእክቶች ዝርዝር ሁኔታ ጠቅሰን የምናየው ሱዶ ዳያለሰስ ከተባለው የግሪክ ጸሐፊና የታሪክ ተመራማሪ መዛግብት ላይ ይሆናል። እናም እነዚህ መላእክት ማን እንደሆኑና በገነት የነበራቸው አስተዋጽኦ ምን እንደነበር እንመልከት። ሊቃነ መላእክት ቅዱስ ሚካኤል በመጽሐፍ ቅዱስ በቁርአንና በዕብራውያን ቅዱስ መጽሐፍ በተናክ በመሪነቱና በጦረኛነቱ ይታወቃል። በመጽሐፍ ቅዱስ በዮሐንስ ራእይ ስለ ታላቁ የገነት ጦርነት ባነሳበት ጽሑፍ ላይ ወደ አውሬነት የተቀየረው ሳጥናኤል የሰይጣንን ኃይሎች ለመደምሰስ የተነሳውን የገነት ሠራዊትን በሚመራው በቅዱስ ሚካኤል ተሸንፏል። ፈጣሪ በመሪነት እንዲመርጠው በእርግጠኝነት ከሌሎቹ ሊቃነ መላእክት የተሻለ ኃይል ወይም የተሻለ አመራር ብቃት ስላለው ነው። ስለዚህም የክርስትና እምነት ተከታዮች ከሰይጣናዊና ከሌሎች መጥፎ መናፍስት ጋር በሚያደርገው ትግል በአሁኑ ዘመንም እንደ ጠባቂና መሪ አድርገው ይቀበሉታል። በብዙሃን የሚታወቀው ግርማ ሞገስ ባላቸው ክንፎቹና ስለት ወይም ጦር በእጆቹ በመያዝ አውሬውን ወይም ሰይጣንን በእግሩ ስር ረግጦ በሚታየው ምስሉ ነው። ሊቃነ መላእክት ቅዱስ ሚካኤል አራት ዋና ሚናዎች እንደሚጫወት በአስተምሮች ላይ እናያለን። የመጀመሪያ ሚናው ሁላችንም እንደምናውቀው የፈጣሪ ሰራዊት መሪ ከመሆኑም በላይ የሲኦልን ኃይሎች በመደምሰስ ድል የነሳው መልአክ የውጫዊና የውስጥ መጥፎ ኃይሎች ትግል አጋዥና ጠባቂ መሆኑ ነው። ሁለተኛው ከሞት በኋላ ያለው ሚና ነው። ቅዱስ ሚካኤል የሟሾችን ነፍስ ወደ ገነት ይመራል። በሕይወት በነበሩበት ወቅት ምንም ያድርጉ ምን የገነት በር ይከፈትላቸው ዘንድ አንድ የመጨረሻ ዕድል ይሰጣቸዋል። በተሰጣቸው በዚህ አንድ ዕድልም የራሳቸውን ኃጢአት በመጋፈጥና ከሰይጣናዊ ኃይሎች የሚመጣውን ግፊት በመቋቋም ማለፍ ይኖርባቸዋል። ቅዱስ ሚካኤል በመዳፎቹ ሚዛን ይኖራል። በዚህም ሦስተኛ ሚናው ይከተላል። የሙታኑን ነፍስ በዚህ ሚዛን ላይ በማኖር ይመዝነዋል። ከፈተናቸው በኋላ ነፍሳቸው በሚዛኑ ላይ በትክክል ከተመዛዘነ ያኔ የገነት በር ተከፍቶ ወደ ዘላለማዊ ሕይወት ያመራሉ። አራተኛና የመጨረሻ ሚናው የእምነት ቦታዎችን መጠበቅ ይሆናል። በተለያዩ እምነቶችና ባህሎች ብዙ ሚናዎች ስላሉት ወደፊት በሚኖሩን ቪዲዮዎች በጥልቀት ገብተን ዝርዝሮቹን የምናይ ይሆናል። በአጠቃላይ ሊቃነ መላእክት ቅዱስ ሚካኤል በመንፈሳዊ ተዋጊነቱ፣ በመሪነቱና ከሰይጣናዊ ኃይሎች ጠባቂነቱ እናውቀዋለን። ኅዳር 12 ቀን የገና ነው የሊቃነ መላእክት ቅዱስ ሚካኤል ዓመታዊ ክብረ በዓል በታላቅ ድምቀት በቤተ ክርስቲያን ይከበራል። በዚህ ቀን በዓለ ሲመቱ የቅዱስ ሚካኤል የሆነበት ምክንያት ደግሞ የመላእክት አለቃ ሆኖ የተሾመበት ቀን በመሆኑ ነው። ሌላው የክብረ በዓሉ ምክንያት ቅዱስ ሚካኤል በዱራ ጣዖትና ቴዎብስታ ቤት የተገለጠበትና የባረከበት ዕለት ስለሆነ በባህር ሲጓዙ የተጨነቁትን የተራዳበት ዕለትና የእስራኤል ሕዝብ ከግብፅ እየመራ ወደ ሀገራቸው የመለሰበት ዕለት የሚታሰብበት በመሆኑ ነው። የስሙ ትርጉም ሚካኤል ማለት መኑ ከመ አምላክ፣ እንደ እግዚአብሔር ያለ ማን ነው እንደማለት ነው። በተዘዋዋሪ የቅዱስ ሚካኤልን ስም ስንጠራ የምንመሰክረው ስለ እግዚአብሔር ነው። በመሆኑም እግዚአብሔርን የሚመስለው በስልጣንም የሚስተካከለው በምድርም በሰማይም እንደሌለ የሚናገር የተለየ ክብር ስም ነው ማለት ነው። ቅዱስ ሚካኤል የመላእክት አለቃ ነው ስንል ስልጣኑ በመላእክት ላይ ብቻ ሳይሆን በእግዚአብሔር ሕዝብ በሆኑት ላይም ጭምር የተሾመ ነው ማለት ነው። ለምሳሌ በመጽሐፍ ቅዱስ ቅዱስ ሚካኤል ለኢያሱ በኢያሪኮ ምድረ በዳ እንደተገለጸለት ቀና ብሎ ተመለከተ፣ እነሆም የተመዘዘ ሰይፍ የያዘ ሰው በፊቱ ቆመ። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህ አለው። እርሱም እኔ የእግዚአብሔር ሠራዊት አለቃ ሆኜ አሁንም ወደ አንተ መጥቻለሁ ብሎ መልሶለታል። በኢያሱ ምዕራፍ 3 ቁጥር 13 ላይ ሹመቱ በእግዚአብሔር ሕዝብ ላይም በመሆኑ በጸሎትም የእስራኤልን ሕዝብ ይራዳቸው ነበር።
ነገር ግን ኃጢአት ሰርቶ ሲያገኛቸው ለእግዚአብሔር አድልቶ ኃጢአተኞችን ስለሚቀጣ እግዚአብሔር ሕዝቡን ተጠንቀቁ ቃሉንም አድምጡ ስሜን በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመሩት ይላል እግዚአብሔር በዘጸአት ምዕራፍ 23 ቁጥር 21 ስለዚህ ይህ ኃይለ ቃል ቅዱስ ሚካኤል በፈጣሪ ሕዝብ ላይ መሾሙን ያሳየናል ኃጢአት እየሰራን ክፉ ምግባር ይዘን በዘርና በሃይማኖት እየተከፋፈልን ወንድም ወንድሙን እየበደለ ፍቅርን ከመሃላችን እያጠፋን ይህንን ገናና መላእክት ልናስመረው አይገባም ምክንያቱም ይቅር አይልምና ማለት ነው በሁለተኛ ላይ የምናገኘው ሊቃነ መላእክት ቅዱስ ገብርኤል በተመሳሳይ ሁኔታ እንደ ቅዱስ ሚካኤል በሶስቱም አብርሃማዊ እምነቶች ላይ እናገኘዋለን። ሆኖም በሰፊ የሚታወቀው በቅዱስ መልእክተኝነቱና የፈጣሪ ቃል አቀባይ በመሆኑ ነው። ነቢዩ ዳንኤል አውራ በግና ፍየል በራእዩ በታየው ጊዜ የታየው ራእይ ከምጽአት ቀን ጋር የተያያዘ መሆኑን ሊነግረው ቅዱስ ገብርኤል ተገልጾለታል። ለዘካርያስ በመገለጽም መጥምቁ ዮሐንስ እንደሚወለድ አብስሮታል። ለድንግል ማርያም የተገለጸላት ሲሆን እመቤታችን ቅድስት ድንግል ማርያም በእናት በአባቷ ቤት 3 ዓመት በቤተ መቅደስ 12 ዓመት እድሜዋ 15 ዓመት ከሆነ በኋላ ከእንግዲህ ድንግል ማርያም የሚጠብቅ ሽማግሌ ሰውን ንምረጥ ሲሉ ካህናት ተማከሩ። በዚህ ጊዜ ካህኑ ዘካርያስ ስለ እርሷ ማድረግ የሚገባውን ይገለጽለት ዘንድ የክህነት ልብሱን ለብሶ ከቤተ መቅደስ ገብቶ ወደ እግዚአብሔር ጸለየ። ያን ጊዜ ሊቃነ መላእክት ቅዱስ ገብርኤል ተገልጾለት ከነገደ ይሁዳ ወገን ሚስቶቻቸው የሞቱባቸውን ሰዎች ሰብስብ፣ በትሮቻቸውም ላይ ስማቸውን ጻፍ፣ በቤተ መቅደስም አስገባው፣ በትሮቻቸው ላይም ጸልይባቸው። በዚህ ጊዜ በበትሩ ላይ እግዚአብሔር ምልክት ያደረገበት እርሱ ድንግል ማርያምን ይጠብቃት አለው። ካህኑ ዘካርያስም ሊቃነ መላእክት ቅዱስ ገብርኤል እንዳዘዘው ካደረገ በኋላ በአረጋዊው ቅዱስ ዮሴፍ በትር ላይ በነጭ እርግብ አምሳል ምልክት ስለታየ አረጋዊ ቅዱስ ዮሴፍ ማርያምን ይዞ እንዲጠብቃት ተደረገ። በእርሱም ቤት ስትኖር ሊቃነ መላእክት ቅዱስ ገብርኤል ተገልጦ ወልደ እግዚአብሔር ከእርሷ ሰው የመሆኑን ነገር አበሰራት። እንዳበሰራትም የእግዚአብሔር ቃል በማኅፀኗ አደረ። ቅዱስ ዮሴፍም ማታ ወደ ቤቱ ሲመለስ ድንግል ማርያም እንደጸነሰች አወቀ። ስለዚህም ፊቱን እየነጨ በራሱ ላይ አመድ ነስንሶ ከምድር ላይ እየወደቀ ወዮልኝ ለኔ፣ ይህንን ያደረገ ማን ይሆን? ማን አሳታት? ማንስ ከወጥመድ አገባት? ከቤተ መቅደስ በአደራ የተቀበልኳት በንጽህና በቅድስና ያለች ይህችን ብላቴና ከእንግዲህ ምን አደርጋታለሁ? ለእኔ ወዮልኝ እያለ ያለቅስ ጀመር። ሔዋንን ክፉ እባብ እንዳሳታት እግዚአብሔር አትብሉ ብሎ ከከለከላቸው የበለስ ፍሬ እንድትበላ የገፋፋት ከይሲ ይህችንም ብላቴና በድንገት አስቷ ሲሆን ወዮልኝ እያለቀሰም ተነስቶ ድንግል ማርያምን ጠርቶ ልጄ ሆይ ይህንን ሥራ ሰርተሽ የኔንም ያንቺንም ልብ ለምን አሳዘንሽው? በእኔም ላይ ታላቅ ፍርሃትና በሕዝብም ዘንድ መነቀፍን ለምን አመጣሽብኝ? ቀድሞስ በቅድስተ ቅዱሳን በክብር የኖርሽውን መኖር ለምን አላስታወሽም? ሁልጊዜም የእግዚአብሔር መልአክ ሊቃነ መላእክት ፋኑኤል ምግብሽን ከሰማይ እያወረደ ይመግብሽ እንደነበር ለምን ዘነጋሽ? አላት። እመቤታችን ድንግል ማርያምም ይህንን ከሰማች በኋላ እያለቀሰች እኔ አንዳችም ስህተት አልፈጸምኩም አለችው። ቅዱስ ዮሴፍም መልሶ ታዲያ ይሄ በማኅፀንሽ ያለው ምንድን ነው? አላት። እርሷም እኔ ምንም አላውቅም፣ በፊቱ ምንም እንዳላደረግኩ እግዚአብሔር ምስክሬ ነው አለችው። ቅዱስ ዮሴፍም ስለዚህች ብላቴና ምን ማድረግ እችላለሁ? ነገሩን ብሸሽገው የኦሪትን ሕግ መሻር ይሆንብኛል፣ ብገልጾም ንጹሕ ደም አሳልፎ መስጠት ነውና በኋላ ዘመን በእስራኤል ልጆች በቀል እንዳይሆን እፈራለሁ አለ። ነገሩን ከመግለጽም ይልቅ ሰውሬ ከእኔ ጋር ባኖራት ሳይሻል አይቀርም በማለት አሰበ። ወደ ቤተ መቅደስም ሄዶ በአንቃዶ ልቦና በሰቂለ ሕሊና ወደ እግዚአብሔር ይህችን ብላቴና ንጽሕት ድንግል እንዳለች በአደራ ተቀበልኳት፣ እነሆ ረቂቁና ግዙፉ ስውሩና ግልጹ በአንተ አይሰወርም፣ በእርሷ ላይ ምንም እንዳልሰራሁ አንተ ታውቃለህና
ስለ እርሷ ምን ማድረግ ይሻለኛል ይያለ በሐዘንና በለቅሶ ጸሎቱን ወደ እግዚአብሔር አቀርቦ ወደ ቤቱ ተመልሶ ገብቶ ተኛ። በዚያች ሌሊት መላእክተ እግዚአብሔር ቅዱስ ገብርኤል በዮሴፍ ህልም ተገልጾ እንዲህ ሲል ነገረው። ዮሴፍ ሆይ ስለ ድንግል ማርያም ነገር በፍጹም አትፍራ። በማኅፀኗ ያለው ጽንስ በመንፈስ ቅዱስ ነውና እነሆ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለች። እርሱም ሕዝቡን ከኃጢአታቸው የሚያድናቸው ነው አለው። ዮሴፍም ከእንቅልፉ በነቃ ጊዜ እጅግ ደስ ብሎት የእስራኤልን አምላክ እግዚአብሔርን ፈጽሞ አመሰገነ። ነቢያት የተናገሩላት ድንግል እንደሆነች ተረድቶ ለንጽሕናዋ ሰገደ። ጌታችን ኢየሱስ ክርስቶስ ከተወለደም በኋላ ቅዱስ ገብርኤል በሕልም ተገልጾለት ብላቴናውንና እናቱን ይዞ ተመለስ ብሎ እስኪነግረው ድረስ ወደ ግብፅ ሄዶ እንዲቀመጥ አዞት እርሱም እንዳዘዘው አደረገ። ከዚህ ሌላ ስሙ የተነሳው በመጽሐፈ ሄኖክ ከኃጢአት የተወለዱትንና የሰው ልጅን እንዲጠብቁ ተልከው የፈጣሪ ቃልን በመስበር ከሰው ሴት ልጆች ጋር የወለዷቸውን ኔፍሊም የተባሉ ፍጡራንን ከምድር እንዲያጠፋ ከፈጣሪ በተላከ ወቅት ነው። ሄኖክ እንደሚገልጸው በእራዩ ከታዩት አራት መላእኮች መሃል አንዱ ቅዱስ ገብርኤል መሆኑን ነው። የተገለጡለት እነማን እንደሆኑ በጠየቀው ወቅት የተሰጠው መልስ እንደሚከተለው ነበር። የመጀመሪያው በምሕረቱ የምናውቀው ቅዱስ ሚካኤል ነው። ሁለተኛው የሰው ልጆችን ስቃይና ቁስል ፈዋሹ ቅዱስ ሩፋኤል ነው። ሦስተኛው ኃያሉ ቅዱስ ገብርኤል ነው። ለዳንኤል በተገለጠበት ወቅት ግርማ ሞገሱ አስፈሪ እንደነበርና ልብ የሚያሸብር መሆኑን አስቀምጦታል። በሌላ ታሪክ ደግሞ ለድንግል ማርያም በተገለጠበት ወቅት ነጭ በነጭ ለብሶና በእጁ መጽሐፍ ይዞ እናየዋለን። እንደ መልእክተኛና በፈጣሪና በሰው ልጆች መሃል እንደ ድልድይ ሆኖም ይወሰዳል። ስሙ በዕብራውያን ፈዋሽ ወይም አዳኝ የሆነው ሊቃነ መላእክት ቅዱስ ሩፋኤል በብሉይ ኪዳን በመጽሐፈ ሄኖክና በቁርአን ላይ ተጠቅሷል። በመጽሐፈ ጦቢት ለጦቢያ በሰው ተመስሎ በመንገዱ መርቶታል። ጦቢያ ያፈቀራት ሴት አዝሞዴስ የተባለ ጋኔን አድሮባት ነበር። ስለዚህም ለጦቢያ አሳና ዕጣን ሰጥቶት ጋኔኑ ተመልሶ በመጣ ወቅት እንዲያጨስበት ነገረው። ጋኔኑ በመጣ ወቅት እንደታዘዘው ዕጣኑን አጨሰበት። አዝማዲዮስን በተደናበረ ወቅት ቅዱስ ሩፋኤል ሊያስሮ ችሏል። ከዚያም ቅዱስ ሩፋኤል ለጦቢያ የአሳውን ዓይን ፈጭቶ የታወሩት የአባቱ ዓይኖች ላይ እንዲቀባው አዘዘው። ያም ባደረገ ወቅትም የአባቱ ዓይኖች ተፈውሰዋል። ስለዚህም ቅዱስ ሩፋኤል በፈዋሹነቱና በአዳኝነቱ ታውቋል። በመጽሐፈ ሄኖክ እንደምናየው በኖህ ጊዜ ጥፋት የፈጸሙትን መላእክቶች አዚዝልን ጨምሮ በኤፍራጥስ ወንዝ ስር በእሳት ሸለቆ ውስጥ እንዲያስራቸው ኃላፊነት የተሰጠው ቅዱስ ሩፋኤል መሆኑ ሰፍሯል። በቁርአን ላይ እንደተጻፈው ከሆነ አስራፊል ወይም ሩፋኤል ከሞት በኋላ ዳግም መነሳትን ለማሳወቅ በከንፈሩ መለከት ይዞ እንደሚጠብቅ ያሳያል። አራተኛው መላእክት በክርስትና እምነት ትልቅ ቦታ የሚሰጠው ከፀሐይ ብርሃንና ከእውቀት ጋር የሚያያዘው ሊቃነ መላእክት ቅዱስ ሩፋኤል ነው። በምስሎቹ ላይም በአንድ እጁ ትልቅ መጽሐፍ ይዞና በሌላኛው በእሳት የሚንቀለቀል ስለት ይዞ እናየዋለን። ነቢዩ ዕዝራ ለፈጣሪ ጥያቄዎችን ባቀረበ ጊዜ መልስ ሊሰጠው የተገለጠለት ሊቃነ መላእክት ቅዱስ ሩፋኤል ነበር። ሁለት ዓመትና ከዚያ በታች ያሉ ሕፃናት እንዲገደሉ ንጉሥ ሄሮድስ ባዘዘ ወቅት ሊቃነ መላእክት ቅዱስ ሩፋኤል ጨቅላውን መጥምቁ ዮሐንስንና እናቱን ሸሽጓቸዋል። ይህንንም ታሪክ ሊዮናርዶ ዳቪንቺ ቨርጅን ኦፍ ዘሮክስ በሚለው ስዕሉ አኑሮታል። በመጽሐፈ ሄኖክ ሄኖክ ከታዩት መላእክት አራተኛው ቅዱስ ሩፋኤል ነው። በውሃ ጥፋት ጊዜ የጠባቂዎቹን መላእክቶች ስህተት በማሳየት እንዲቀጡ ብሎም ፈጣሪ የሰው ልጅን ሙሉ በሙሉ እንዳያጠፋ ጠበቃ የሆኑት ቅዱስ ሩፋኤል፣ ቅዱስ ገብርኤልና ቅዱስ ሩፋኤል ነበሩ። በአብዛኛው በመጽሐፉ ከጎኑ ሆኖ ሄኖክ ያየውን በማስረዳት ሲገልጽለት የነበረው መልአክ ቅዱስ ሩፋኤል ነው። ሊቃነ መላእክት ዩፊኤል ወይም ጆፊኤል የውበት አምላክ ተደርጎ የሚወሰድ ሲሆን የስሙ ቀጥተኛ ትርጉም የፈጣሪ ውበት እንደማለት ነው። ይህ መልአክ ከእውቀት፣ ከጥበቃ፣ ከመረዳትና ከፍርድ ጋር የተሳሰረ ሆኖ እናገኘዋለን።
በአንዳንድ ጽሑፎች ላይ እንዳየሁት ከሆነ የስሙ ትርጉም ወሽሜን ኦፍ ጉድ ወይም የፈጣሪ ጠባቂ በሚል ገልጸውታል። የቅዱስ መጽሐፍትና የጥበብ ጠባቂ እንደሆነም ጽፏል። ብዙ አማልክት በእሳት የሚንበለበል ሰይፍ ይዘው በምስሎቻቸው ላይ ይታያሉ። የቅዱስ ዩፊኤል ምስልም በተመሳሳይ ሁኔታ ይታወቃል። ሌላ የእሳት ሰይፍ ይዞ የሚታየው የጀግንነት፣ የጉብዝና፣ የጥንካሬና የጦር አምሳያ የሆነው ሊቃነ መላእክት ካምኤል ነው። ቅዱስ ካምኤል በመጽሐፍ ቅዱስ ላይ ባይጠቀስም ሰላምን ለማስጠበቅ እንዲሁም ትክክለኛ ፍርድን ለማስተላለፍ የቆመ መልአክ ነው። ገጣሚው ጉስቶፍ ዴቪድሰን ሊቃነ መላእክትና የወደቁትን መላእክት አጠቃሎ ባሰፈራቸው ስራዎቹ ቅዱስ ካማኤልን አካቶታል። በዚህ ስራው ላይም አዳምና ሔዋን ከገነት እንዲወጡ የመራቸው እርሱ እንደሆነ ያሳያል። በዛሬው ቪዲዮ የመጨረሻው መልአክ የነጻነትና የምህረት መልአክ የሆነው ሊቃነ መልአክ ቅዱስ ዛድቅኤል ይሆናል። ቅዱስ ዩፊኤልና ቅዱስ ዛድቅኤል ሊቃነ መላእክት ቅዱስ ሚካኤል በሌለ ወቅት የፈጣሪን ሰራዊት የሚመሩ መላእክት ናቸው። ስለዚህም በጦርነት ወቅት ከቅዱስ ሚካኤል ጀርባ በመሆን ሰራዊቱን በምክትልነት ይመራሉ። በምስሎቹ ላይ ቅዱስ ዛድቅኤል አጭር ስለት ወይም የመስዋዕት ቢላ ይዞ እናየዋለን። ብዙዎች እንደሚያምኑት አብርሃም ልጁን ይስሐቅን ለመሰዋት በተዘጋጀ ወቅት ከድርጊቱ እንዲቆጠብ ለመንገር ተገልጾለታል። በሊቃነ መላእክቱና በሌሎች ወሳኝ በተባሉ መላእክት ላይ ብዙ መዛግብትና ጽሑፎች ያሉ ሲሆን ታሪካቸውን ዘለቅና ጠለቅ ብለን ወደፊት በሌሎች ቪዲዮዎች ላይ በዝርዝር እናያቸዋለን። መልካም ጊዜ።